ماننت تاریکن تاریک دگمو ماننتن مملکش آمستاوت سیون به تاریکوست باهل به باهل است دگمو یه زبوچ ملکام سیتو چالوم با گرچین اکوری تاریک نا باهل کنه برای چه زبوچ مکاکل کافه چوچ تدکاش نچوم کافه چوچ کاسرارات تنیام تو کفل زمان جمرو یه مچارشان گوس گاکی شاره چو به منی لیک سرایت اسکت مار رکوبت اسراس من تنیام تو کفل زمان درس یه راسات چو مکر بیته است در دریان برات چو کدام تزبوش ناتچم لذیم ماسایی او چو برکات تابی هنو یعنی او چو کافه چو نگستاد بر راسات چو لید فوین بروت یه نگس نامه گله چه هنو زودم بعلم سلط آنیوست کف تنیا سفر کنه برای چوی گپس فرآنوش کاری میکاره ربنا یه تشعل نو تبلو به صحفتو نورنر لانگی نا فردریک جولیس بیبر موده سونم یزی برنامه علاما یک فتوح چنیک ادما کوی تاریخی یانسان لحون طولت دن آمری و چو مذکر اندیهم هبرت آچون بمات انکر به هجر لماتوست یه بکلا چون اندی و تو ماست چالنم یک کافه چوچ گناه تاریک با اگر است بزوبای بال لاتم بزیع بکدم و زمان یه نبرو تو یا چه صفت و دکفه به ممتد یزبون تاریک ناباهل صفوان و روال یه راست چونگوس مکربیت است رادر یه زمان کودادر نه یا دیسامت با علی نبرات چو بال گناه تاریک زبون چم ناتچو کافه چوچ اتیوپیا یا هنوجت ستوانند تیز ببزوی دکمه متعظیم نیلیک یکفاون نگوس لمس گبر ناگزاتون به مگلاگل راست چو بنگس نال ماست دادر قربی تو چن چمر با ماست وابر لسدس گیزاتی آدر رگوت مکرا ی نگوسو گا کشار چون کال نات زاز بمیا کبرو با کفاز بتقل تمک تو لی ملس چلوال با مچ ارشام لسبات تنیا گزی منیلیک ک آدوات اورنت ملس باگنیوت زمن های مساریا و دا کفا آدر رگوت زمچا یتساک کالات چو نا یکفا چو چنم نگوس لأسر بمدارگ لموت یابک آهنو تتنا قل یکا فچوش نگوس گا کشار چوب چال نبروم یلو کنم کسات چو قدم مولو کاس راو چوب لائی نگستات نبروات چوم یکفانی گستاد تاریخ سنت سبب آمی باکی دل و دامود حالا یه دل. اسرار سوست زتنا اسکه اسرار سمت زتنا سبب تامیتم رت. هایان گستاد من یه نگسوم. ننی هایان گستاد آن دی موجزت سه جمرو. هایان گستاد نگسوال. اینگیه گاکشاره چوی میچر رشا کبابی و دیتیپیا. کفاف بته که یتکلا کلبت نه یه میچر رشا تورنده تدرک گبسلونه. امداد که قربت منصار، که گذاو قربت منصار سو استاچون بچه استاو سالنگی، گذاب بفید که استاچو بفید اسرازت این نگستات اندالو، بزو یه تاریک در سرعتی های آوسالو. یه نگستات واشواشام، هنگیت نبر، تاریک هوا کیو چندی کنالم. چیکه مگر منو، به باهی رو لیت تلال، برکات کاوی انگوسال سرعت حال، لگی نکفال لیت تمیل راسو کارکترالو. آن دیگه سرو منگستنو دایناستینو. خبرات و دلیچ ویم یه وندم دلیچ ویم خزابت سب یعنی دانستی یعنی مسمری زونو می‌بتوان. به ماتون گستاد وقتی من برو، به منجون گستاد وقتی من برو اندزون. خیلی جو چوست دمو، بتام دان کاره، اکتیو بتام گوبزیه ونه، اکتیو ونه. هاگر ممراتی می‌چول وایزیلی می‌آسب تورنیا جگنام. به ملکم به هولم نگریت هم الله کو منای الله خونو سگنج لنجو سنت می‌تاچو به مکرشون. یسی هون اه نگوسو بهیوت یاله سلطانن مسات بد سرعت سکون بکفه تاریک یللم اند ولت تنیا بکفه تاریک اسکزاره رسم فنکل منگست تکای دو آگم ولت بکفه تاریک با سلطان یارس برس کورنت تکای دو آگم یه امنهانم دیتن بهم مسلاج نگوسو بزوق زیه عقل گلو
ከቆዩ በኋላ ያረጃሉ ወይም ህመም ያጋጥማቸዋል። ከዛ ወደ ሞት ከተጠጉ ወይም ቀርቡ ከሆነ በቅድሚያ ንጉሱ በጉጀራ ሾመርነት እሳቸው ተገቢ የሆነ የህክምና ወይም የሌላ ባህላዊ ህክምና ድጋፍ የሚያገኙበት ቦታ ላይ እንዲያርፉ ተደርጎ በውስጥ ምስጢር ይያዛል። በውስጥ ምስጢር ከተያዘ በኋላ የሚክረቸው ይሰባሰብና የንጉሱ ሞት የማይቀር ሆኖ የቀረበ ከመጣ አጠቃላይ ኖቢሊቲ የሚባለው ወይም የምንጆ በሰብ ጎሳ ጠቅላላ በሙሉ ተይዞ እስር ቤት ይገባል። ሁሉም ሳይቀር የእሳቸው ልጆች የልጅ ልጅ አጠቃላይ ለነክስ ይችላል ተብሎ የምታሰበው በሙሉ እስር ቤት ይገባል። እነሱ እስር ቤት ከገቡ በኋላ ንጉሱ ማረፋቸው ሲረጋገጥ ከዛ በኋላ ለሁሉም 18ቱም ወራፎች ወይም ክፍላተ ሀገራት መልእክት ተላልፋል። እጅግ በጣም አዘን ይሆናል። ሰፊ ዝግጅት ተደርጎ ነው የሚቀበረው። ወደዛ ከገባው ብዙ ስርዓት ብዙ ነገሮች ስለሚያንሳ ዋናው ነገር ላንሳለን ይሄ ነው። ከዛ ማንኛውም ከፋዊ የሆነ ነገር ሴት ጸጉራን ትላጫለች፣ ወንድ ጸጉሩን በሰለት ያደማል። ይሄ ምን ነው ለንጉሱ ካላቸው ግብና ፍቅር ተነሳ። ከዛ በኋላ ይነክሳል ተብሎ በመጀመሪያ ደረጃ በሚክሮቹ የታጨው ያ እስረኛ ከእስር ቤት ይወጣና በተለየ ቦታ ላይ እንድትጠበቅ ሲደረግ የንጉሱ አስክሬን ከቦንጋ ወጥቶ ሾሻላ እስክሽን የሶስት ቀን ጉዞ ነው የሚደረገው። ሶስት ቦታ ነው የሚያድረው። በየቦታዎች ላይ የሚደረጉ መስዋዕቶች ስርዓቶች አሉ። ግዛ ግን ንጉሱ አይጠጋም። ልክ ሰውጡ ብቻ አናታቸው ላይ ውሃ ይደፋና በርቀት ይከተላል። ግን ወደዛ ወደ አስክሬኑ እንድጠጋ አይደረግምና የንጉሱ ቀብር ከተፈጸመ በኋላ በይፋ ያ ንጉስ ስልጣን ይዛል። ስልጣን ይዞ ለሁለት ዓመታት ተለጋግቶ ከመራ በኋላ ነው እነዛ የምንጆ ጎሳዎች ወይም ኖቢሊቲዎች ከእስር ቤት ወጡ። ምክንያቱም ተረጋግቶ ሀገር እንደመራ ኮንፍሊክት ሪዞሉሽን የሚባለው ፈረንጆች መናገሩት ነበር። ችግርን ቀድሞ የመከላከል ሲስተም ነበረውና በዚህ መንገድ ነው ከልጅ ወደ ልጅም ብተላለፍ በዚህ አይነት መንገድ ነው። ከዛ ግን እንደማንኛውም እስረኛ ግፍ አይደርስ ሰባ መብታቸው ይጠበቃል። ተገቢ እንክብካቤ ይደረግላቸዋል። እስር ቤት ይታሰራሉ እንጂ እጃቸው እግራቸው ጥፍኛ አይታሰርም። ኖርማሊ እዛው እንዲጠበቁና እንዳይንቀሳቀሱ ነው። ግን ከዛ እስር ቤት እንዳይወጡ ተደርጎ ይጠበቁና ንጉሱ ተረጋግቶ በአግባቡ ሀገርን መምራት ሲጀምር ግን ይለቀቃሉ። መጥቶ ቤተ መንግስት ላይ ተገላግሎ አብሎ ይኖራሉ ማለት ነው። እንደ ንግስታቱ ሁሉም የግዛት ወይም ወራፉ አስተዳዳሪዎችም የሚሾሙበት የራሱ የሆነ ባህላዊ ስርዓት አለው። ወራፍ ራሹም ሆነ የሚክረቸው አባላት አንዳንድ ሰዎች ትውፊት የሚናገሩት ሰዎች የሚናገሩት በዘር ነው ምሎ በዘር አይደለም፣ በችሎታ ነው። ወራፍ ራሹ ወይም የሚክረቸው አባል ሆኖ ለመሾም የሚክረቸው ቁጭ ብሎ ይመክራል። በአመተ በዓል ኦገባሮ የሚባል ታላቅ የከፋ በዓል የሚባል በዚህ የሚከበር በዓል አለ። በዚህ በዓል ጊዜ ከፍተኛ የሆነ ግምገማ ይደረጋል። አሁኑ ስራ ግምገማ ይደረጋል። ከፍተኛ ስራ ግምገማ ተደርጎ በግምገማ ላይ በጥሩ ውጤት የተገኘ ሰው ወራፍራሾ ሆኖ እገሌ ወራፍራሾ መሆን ይችላል። የደከመው ይወርዳል። ጠንካራ ሰው ተገምግሞ ይሄ ወራፍራሾ ወራፎን ያስተዳድራል የሚባል ሰው በችሎታ ይሰው ከወራፍራሾ ውስጥ ደግሞ ከፍተኛ አቺቭመንት ወይም ከፍተኛ ስራ ያስመዘገበው ሰው ተመርጦ ወደ ምክረቸው ይመጣል። ከምክረቸው ውስጥ ብቃት የሌለው ሰው ከሆነ ይወርዳል። ይሄ በጎሳ ሳይሆን በችሎታ መመዘኛው ችሎታ ነው። ማስተዳደር ይችላሉ፣ ሀገርን በሰላም ያስተዳድራሉ፣ የንጉሱን መልእክት ያስከብራሉ፣ ግዛቱን ይጠብቃሉ፣ ራሱ ግዛቱ በደንብ መጠበቁ፣ ከጠላት መከላከሉ፣ ግዛቱን በደንብ ያስተዳድራሉ። ይሄንን ለማድረጉ ደግሞ ከፍተኛ የሆነ ምስጢር አሉ። ከፍተኛ የሆነ ምስጢር ምንድን ነው? ታተክሾ ይባላል። ደህንነት፣ በጣም ጠንካራ ደህንነት አለ። ወራፍራሾ እዛ በተሾመበት ቦታ ላይ ታተክሾን አቆሙ። እሱ ታተክሾ ቀጥታ ከጉጀራሻ ጋር ብቻ ነው የሚገናኘው። ያ ታተክሾ ወራፍራሾ ምን እንደሚሰራ እንዴት ያለ ሰው እንደሆነ የንጉሱ መልእክት ያስከብራሉ። ግዛቱን በደንብ ያስተዳድረ ነው። ያንን አመጥቶ ለጉጀራሻ ምስጢሩ ይነግራል። ሰነፍ ከሆነም ደካማ ከሆነም በግምገማው ይወርዳል። በዚህ ችሎታ እንጂ የሚሾመው በእንትን አይደለም። የከፈቾች ምክር ቤታዊ መዋቅር ምን አይነት አደረጃጀት ነበረው? ምክረቸው ስርዓት ያው ለአሁኑ ኢትዮጵያ ምናልባት ሞዴል የሆነ የምክረቸው ስርዓት እንደሆነ በርካታ ጸሐፊዎች ጽፏል። ለአሁን ለኢትዮጵያ ለምትጠቀመው ማለት ነው። ሰባቱ ምክረቸው አባላት አሉ፣ የምክር ቤት አባላት አሉ። ከሰባቱ አምስቱ በብቃታቸው ካለበት በአሁኑ እጩ መትረ በብቃትና በብቃታቸው ብቻ ተመዝኖ ወደ ስልጣን የሚመጡ ሲሆኑ ሁለቱ ግን በንጉሱ የሚታጩ ናቸው። ሰባት የምክር ቤት አባላት ይኖራሉ። የምክር ቤቶቹ ስልጣን ከንጉሱ በታች ያለውን ነገር በሙሉ
በተሰጣቸው የሥራ ድርሻ ለምሳሌ ጉጀራሾ ከሆነ ጉጀራሾ ጠቅላይ ሚኒስትር ነው ሁሉችን ሁሉንም ሚኒስትሮች አጠቃላይ የመምራት አቅም አለ። ከተመራሾ የመከላከያ ሚኒስትር ነው ጦርነትን አስመልክቶ ድንበር የማስጠበቅ ጦር የማደራጀት ዘመናዊ የሆነ ጦር ሲስተሞችን መዘርጋት እንደዚህ አይነት አገር የመጠበቅ ከጎረቤት አገሮች ጋር ግንኙነት ማድረግ ሁሉ ትልቅ ስልጣን አለ። አዋራሾ ለምሳሌ የአገር ውስጥ ሚኒስትር ነው። አገር ውስጥ ያለውን ነገር ያንዳንዱ በብሔረሰቦች በሰዎች መካከል ያለው ግጭት ካለ ምን ካለ ችግር ካለ የእርሻ ጉዳይ የህፃናት የእድገት የኢኮኖሚን ጉዳይ በአግባቡ ይቆጣጠራል። በዚህ መንገድ ሁሉም የየራሳቸው ስልጣን አላቸው። የከፋ ነገስታት የአመቱን ስራ የሚገመገሙበትና ጠንካራውን የሚሸለሙበት ደካማውን ደግሞ የሚያነቁበት አመታዊ በዓልና ስርዓት አላቸው። አዎ ይሄ በዓል ኦገባሮ የሚባለው ዘ ግሬተስት ብሎታል አምኖር ኦረንት ድግሬተስ ብሏል። ምንድነው ኦገባሮ የሚባለው? ለምሳሌ ማደጉፎ ከፋ ማደጉፎ ሲል ጾም የሚያዝበት ነው። የሚበላው ነገር የሚደፋበት ነው። ማዴካሙ የሚበላው እንትኑ የሚነሳበት ነው። ይሄ የክርስቲያኖች በዓል ነው። እንደገና እስላሞች አሉ። አረፋው ምኑ ይከበራል። ይሄ ክርስትናና እስልምና እዚህ ሀገር ከገባ በጣም ቆይቷል። በነገስታቱም ጊዜ ነበር። እነኚህ በዓላት እስላሙን በቤቱ ያከብራል፣ ክርስቲያኑን በቤቱ ያከብራል፣ አላሙን በቤቱ ያከብራል። ሁሉም የራሳቸው በዓል አላቸው፣ ክብር አላቸው። ይሄ በዓል ግን በብሔር በጎሳ በሃይማኖት ሳይለይ ሁሉን ሰዎችን የሚያሰባስብ ነው። አንድ ሁሉም ማሰባሰቡ፣ ሁለተኛ ደግሞ ብሔራዊ በዓል ነው። ንጉሱ ፖለቲካልም ነው፣ ሃይማኖት እምነት ብቻ አይደለም፣ ፖለቲካልም ነው። ፖለቲካሊ አመቱ ሙሉ የተሰራ ስራ የሚገመገምበት ነው። የሹምሽር የሚደረግበት ነው። ንጉሱ ደግሞ ለሚቀጥለው አመት መልካም የሚመኝበትና ሹሞ ሽሮ አብልቶ መርቆ ሁሉን ነገር ወደ ስራቸው የሚያስገባበት ነው። ለዚህ ከከፋ ሌሎች በዓላት ውስጥ እስላሙም ክርስቲያኑም ባህላዊ እምነቱም ሁሉም በየቤቱ የራሱን በዓል ያከብራል። ይሄ ግን ሰብስቦ ከማድረጉ በፊት ፖለቲካ ያካባቢውን የአገሩን ፖለቲካ የሚገመግምበት የአገሩን ባህል የሚያንጸባርቅበት ፌስቲቫሎች የሚታዩበት ትልቅ የክብር በዓል ነው። ለዚህ ነው ኦገባሮ የተባለው፣ ሁሉን በማሰባሰቡ ነው። ዛሬ ሁሉም ባለመረጃ ሆኖ ዓለም አንድ መንደር ሆናለች። ይህ መረጃም የጠቃሚነቱን ያህል ጎጂ ጎኑም እያመዘነ መጥቷል። ታዲያ በዛ ዘመን ካፈቾች በሁሉም ግዛቶቻቸው መረጃን ከአንድ ቋት የሚያደርሱበትና የሚለዋወጡበት የባህላዊ ስርዓት ባለቤቶች ነበሩ። አንድ ለምሳሌ ከዚህ የሸካ ድንበር ላይ ያለው አንድ ኬላ ምንድን ነው ባለው ኤክ ኬሎ ይባላል። እሱ ከጌሻ ጫፍ ሸካ ድንበር ላይ ነው ያለው። አንደኛው ደግሞ ዳውሮ ድንበር ጫፍ ላይ ጎባገት ተበቶች ማራ ኬሎ ይባላል። አዲው ጫፍ ላይ ነው ያለው። በሁለቱ ማከል እንግዲህ ብዙ ሺህ ኪሎ ሜትር ያስከዳል። ከዛ የተነሳው አንድ መረጃ አንድ መልእክት እዚኛው ጫፍ ለመድረስ ምናልባት 5 ደቂቃ ላይ ፈጅ ይችላል። 5 ደቂቃ ላይ ፈጅ ይችላል። ይሄ እንዴት ሊሆን ይችላል ብሎ ለመጠየቅ ይችላል። አንደኛ የሆኮ ስርዓት ነው። ሆኮ ምባል ከዛፍ ወንከ እንጨት ተቆርጦ ከግንድ ተጠርቦ መስራ ባይዞ በኖርማል ጊዜ ለጠላ መጥመቂያም ያገለግላል ሲደቅ ማለት ነው። ግን ድምጹ እጅግ በጣም ክው ብሎ ጫሮ ከመባል ዛፍ ነው። ከጫሮ ነው የሚሰራው። ጫሮ ይባላል ዛፉ አይነት በከፍኛ ነው። ጫሮ እንግዲህ በማንኛ ስሙን አላቆ ከዛ በከሱ ነው ተጠርቦ በጣም እጅግ ደርቆ ከፍተኛ ድምጽ የሚያሰማ ነው። መምቻውም እንደዛው ከጋዮ ከመባል ወይም ጋዮ ከመባል እንትን ነው መምቻውም የተሰራውና ያ ምንድነው ከአንዱ ተራራ ጫፍ ወደ አንዱ ተራራ ጫፍ ቀጥታ መልእክት ወይም ድምጽ ሊሰማ በሚችልበት አኳን ዛፍ ጫፍ ላይ ነው የሚሰራው። ለምሳሌ ከአንዱ የከፋ ድንበር እስከ አንዱ በግምት እስከ 10 ኪሎ ሜትር ርቀት ላይ ሆኖ ከአንዱ ተራራ ጫፍ ወደ አንደኛው ተራራ ጫፍ ያለው ዛፍ ላይ ይሰቀላል። እያለ ከሰሜን እስከ ደቡብ ጫፍ ከምዕራብ እስከ ምዕራብ ጫፍ ተዘርግቷል ያ መስመር ማለት ነው። እሱ ደግሞ 24 ሰዓት ሙሉ በመንጃ ጎሳዎች ይጠበቃል። ለምሳሌ አንዱ 12 ሰዓት ከጠበቀ ቀን እዛቸው ይዞ ነው የሚጠብቀው። ከዛ በኋላ ሌላው ደግሞ እዛው 12 ሰዓት ይጠብቃል። ስለዚህ በዚህ ስታንድ ባይ ሆኖ ለምሳሌ የጦርነት ከሆነ አመታቱ ለየተላል 3 ድምጽ ነው ባንደ ጥምር መወጣ። ጦርነት ከሆነ ባስቾካደን ሲባል የከፋ ጦር በያለበት ቦታ ተዘጋጅቶ የጦር ጀግና ግን ያናሙ ንጉሱን ከመጠብቆ ወደ እርሾ በስተቀር ያለው ተከላላ በያለበት አካባቢ
በህዝብ እንከብካብ ተደርጎ ፈረሱን አዘጋጅቶ ለጦር ዝግጁ ሆኖ ነው መጠበቀው። ስለዚህ የዛ ነጋሪት ድምጽ ከአንዱ ጫፍ ሲመጣ ጠላት መጥቷል ከተባለ ደቂቃ ሳይሞላ ቦንገሸን በቶ ማከላው ቤተ መንግስት ደርሶ ከዛ እዛኛው ጫፍ ላይ ድረስ መሄድ የምችልበት ሰፊ ይደላል። ይሄ በ5 ደቂቃ ባልሞላ ጊዜ ውስጥ ከስልክ ባልተናነሰ ቁጥር ፈጥኖ ይደርሳል ይመረጃ። ይህን የሰማ ማንኛውም የጦር ጀግና ወዲያው ፈረሱን ጭኖ 24 ሰዓት ቀን ማታ ሳይል ዋና ማዘጃ ካምፕ ቦንገሸን በቶ ለመድረስ አለ። ከዛ በኋላ ጠላት ወደ መጣው አቅጣጫ ይተማል ማለት ነው። ሁለተኛ የሰላም ጥሪ ከሆነ ደግሞ ድምጹ የሰላም ጥሪ ነው። ሀገር ሰላም ነው ተብሎ ነው ለተላለፈ። ሶስተኛ በሽታ ገብቷል ተጠንቀቁ ረሃብ ከቷል ስራ ስሩ ለሚለው መልእክት ለማስተላለፍ ደግሞ የራሱ የሆነ አመታት ስልጣን ያ ቀድሞ ለህዝብ ኦሪንትድ የተደረገ የታወቀ ነገር ስለሆነ በዛ መንገድ መረጃ ፈጥኖ ለቤተ መንግስት የሚደርስበት ስርዓት አለ። ይሄ ፈጣኑ የመረጃ ስርዓት ነው። ሌላው የሰው ነው። ታጥቂሾ ይባላል የንጉሱ የመረጃ ደህንነት ክፍል። እነዚህ ታጥቂሾች ዝም ብሎ ኖርማል ይሄዳሉ የሆነ ወራፎ ላይ ከዛ በለቀኝት ያደርጋሉ። ሰላም ናችሁ ወይ ወራፈራሹ ቤት ያደርጋሉ። እዛ አካባቢ ዞር ዞር ይላሉ። ሰው ቤት ግለሰብ ቤት ያደርጋሉ። ይፈቀድላቸው። ይሄ ምንድነው መረጃ ነው መሰበስቡ። ይህ ሰው አገሩን እንዴት ነው ይመራሉ? ህዝቡስ እንዴት ነው የሆነ ያለው? እርሻውስ እንዴት ነው? ሁኔታውስ እንዴት ነው? ምን ነው ነገር መረጃ በሚገባ አድርገው ተሰበስቡና ለንጉሱ በአንድ መረጃ አቋት አደረጃቸው። ይሄ ወራፎ ይሄን ይመስላል፣ ይሄ ወራፎ ይሄን ይመስላል፣ ይሄ ወራፎ ይሄን ይመስላል ይላሉ። ንጉሱ በእያንዳንዱ ሰው ላይ በእያንዳንዱ መሪ ላይ ከስር የሚመራው አስራ ላይ መከታተል አለበት ብለ አቅጣጫ ጭምር የሚያስቀምጡ ታክሽው የሚባሉ ወይም የደህነት አባላት የሚባሉ አው የሚባሉ አደረጃጀት አለ። እነዚህ ደግሞ አብዛኛው ከንዳቶና ከማቶ ጎሳ መሰበሰቡ ናቸው። እነዚህ ቡናን በመገኛነት ለዓለም ህዝብ የሰጡ ህዝቦች ያኔ በዘመናቸው ማናቸውንም ጦርነቶች የሚመክቱበት የራሳቸው የሆነ የተለየ የጦር መከላከያ ስልት ነበራቸው። ከፈቾ በመከላከያ ስልቱ አንተም እንዳነሳው ብዙ ጻፊዎችም የሚያደንቁት ከቻይና ግንብ ቻይና በስልጣኔ እየታወቀ ነው አገርን በመከላከል ጥንታዊ ግዛታቸው እነሱ ወደ ላይ ነው ሆል ግርግዳ የሚሰሩት ዙሪያ ግዛታቸው። ከፋ ደግሞ ዙሪያ ግዛቱን ወደ ታች በጥልቀት ጉድጓድ ይቆፍራል። ያ ጉድጓድ ምንድነው የሚባለው? ህሪዮ የሚባለው። ያ ህሪዮ ዝም ብሎ የሚቀመጥ አይደለም። ግዛቱ ዙሪያ ይቆፈርና በዛ በተቆፈረው ግዛቱ ዙሪያ ውስጥ እዛ ውስጥ ካሞ የሚባል ነገር አለ። ካሞ የሚባለው ነገር ምንድነው? ከብረት ወይም ከእንጨት አሹሎ መሬት ላይ ይስቀምጣል። እንደዚህ ይተክላል። ከተከሉ በኋላ ያ እንትኑን አረንጓዴ ያለብሱታል። አረንጓዴ ካለበሱ በኋላ ከሌላው መሬት ጋር ያመሳስሉታል። አመሳስሎ ያስቀምጣል። ከዛ በኋላ ያ ፈረስ እንዲህ አንገቱን መጥቶ የወገን ፈረስ ሲታይ የጠላ ታይቶ ወደ ኋላ ይሄዳል። ወደ ለሃዳ ሲሄድ የጠላት ፈረስ ፈርቶ የመጣው የሸሸ መስሎት መጥቶ እዛ ጉድጓድ ውስጥ ይገባል። እዛ ያካሞ የሚባለው ነገር ፈረሱንም ሰውየውም እዛ ይገኛል። እንደገና ተመልሶ መጥቶ ያንን ሰው ይማርካል፣ ይገሏል። በዛ አይነት ነው። ሁለተኛ ማሰልጠኛም አለ። ኩርፖ የሚባል ፈረሱ እንዴት አድርጎ እንደሚዘል ኩርፖ የሚባል ማሰልጠኛዎች አሉት። ይሄ ፈረስ በደንብ አድርጎ የሰለጠነ ነው። ቤት ነው የሚቀመጠው። እህል ይሰጠዋል፣ ገብስ ይበላል። አስፈላጊም ከሆነ ጨው ተጨምሮለት የፍየልና የበግ ደም እንድጠጣ ሁሉ ያለማምዱታል። ያ ፈረስ ፀሐይ ላይ ወጣ። ያ ፈረስ በደንብ አድርጎ የሚያዝ ፈረስ ነው። አጥር የሚዘል አይነት ነው። ያ ይሄ ኩርፖ የሚባለውን ዝግዛግ መሮጥን የሰለጠነ ፈረስ ነው። እንግዲህ ይሄ አንዱ ነው። ሌላው ደግሞ የከፋው ተፈጥሮም ይዋጋል ነው የሚባለው። ተፈጥሮም የሚዋጋው በምንድን ነው? ጉንዳን ይዋጋል። እዚህ ጉድጓድ ውስጥ ጮማ ስጋ ጨምሩበታል። ጮማ ስጋ ጨምሩና እዛ ላይ ያስቀምጡታል። እዛ ላይ ምንድን ነው የሚያደርገው? ጉንዳን ያስቀምጣል። ጉንዳን ያ ጮማ ስጋ አግኝቶ እዛ ላይ ይሰባሰባል። ጉንዳኑ እዛ ላይ ይሰባሰብና ያ ጠላት እዛ በወደቀበት ጊዜ ጉንዳኑ ያንን አስቀምጦ ይበላዋል። ሌላው ደግሞ ንብ ቀፎ ያመጡና ጠላት ባለበት አካባቢ አመጡ የንብ መንጋ ይለቁበታል። ያ የንብ መንጋ
ጣላት ያለበት ቦታ ሄዶ ይወራል በዚህ አይነት ከፍተኛ የሆነ መከላካ ስልት ነበረው ካባ ዛሬ ኢትዮጵያ ሀገራችን እጆቿን ለሰላም ዘርግታለች ሰላም ሊመጣ የሚችለው ደግሞ እርቅ ሲፈጠር ነው እርቅ በሌለበት አብሮነት አይታሰብም ያኔዎቹ ከፈቾችም እስከዛሬው ትውልድ የዘለቀ የእርቅ ወይም ዳኝነት ስርዓት ሰርክቷል ይህም ለሰላም ሚናው የጎላ ነው በከፋ ትሉት ያከ ነው የከፋ ትልቁ አንዱ ይሄ ኮንፍሊክት ማኔጅመንቱ በእውነት በጣም ደስ የሚል ነገር ነው አሁን ቃቦ ይባላል አሁን ቤተሰብ ውስጥ ሲጣላ ባልና ሚስት ከተጣላ ጎረቤት ከተጣላ በዛ አከባቢ ኢንፍሉዌንሻል ማን ተሰሚነት ያላቸው ጎረቤት ውስጥ አንተ ጎረቤት ውስጥ ተሰሚነት ያላቸው ሰዎች አሉ ጎረቤቶች አሉ ክፍሌና ባለቤቱ ምንድነው ምን ችግር አለባቸው ብሎ እዛ ጎረቤት ውስጥ ያ ነገር ተቀጭቶ እንድቀር የሚያደር ጎረቤት አለ ያ የመጀመሪያ ስቴፕ ከዛ ደሞ ከፍ ያለ ሲመጣ እንዲ መንደር ውስጥ አሉ ቃብና ወጥተው ወም ተላላቅ ሰዎች በአከባቢ ደረጃ በመንደር ደረጃ የታወቁ ሰዎች ጋፎነ ገተብቶ ጋፎኑ የሚባለው በዛ ጋፎ አሁን ምንድነው መንደር ምና ያ በዛ ውስጥ የታወቁ ሰዎች አሉ ሆም ብሎ በዛ የተካኑ ሰዎች እነኚህ ክራኖች በተነሱበት ጊዜ በጣም የሚቀጩና ወጣቶቹን የሚመከሩ ሌብነትን የሚጠሉ አውጫጭን የሚያስደርጉ ኦቶ ምናም ሌባም ሁሉ አድኖ የሚያወጡ እነኚህ የሰፈር ሰዎች አሉ የቃበ ነው ይሄ በጣም ከዛ ይያደገ ሲመጣ ከፍ ያለ ሲመጣ አላሞች የባህል ምነት መሪዎች አሉ። አሁን ለምሳሌ ዝጡላ አካባቢ ቢተደደበታቶ በጣም አስተራቂ ነው። ቀዳም ቀን ሁሉ ሰው ተሰብስቦ መጥቶ እዛ አካባቢ ያለው ሰው ወንጀል የሰራም ቢሆን እጣን መጥሪያ ይሰጣዋል። መጥሪያ ከሰጠ ወስቶ ያንን መጥሪያ ከሰጠ አይክዶ እዛ የነሱ መጥሪያ ወስቶ አይክዶ ያንን ያስታርቃሉ። እርቁ ደግሞ እንደ ፍርድ ቤት ቅም ይዘህ የምትደረግ ክርክ በክርክር የምታሸንፎ ማለት ጀኑን የምታሸንፎ ነገር ያንን እንብ ያለው ሰው በህዝቡ ውስጥ አይኖርም ጋቶ ቃሪያጭ በሬ አብሮ ጥማድ አይሆንም ምንም ምንም ማብራ አገልግሎት ከማብራ አገልግሎት ውጪ ይወጣል ውጪ ይሄድና ከዛ በኋላ ወይ አን ግዛት ለቆ ይሄዳል ወይ እነሱ ያሉትን ፈጽሞ ይኖራል እንደዚህ አሁን ይወጣል ከዛ በኋላ አላሞች አሉ በአካባቢው እንደዚህ አዎ አላሞቹ የሚያስታርቁ ናቸው የታለ ደጆ ምባላል ትልቁ ደሞ ደጆ ምባለው ታንክስ ተብሎ በየአመቱ ይሄ ሲበላ ምን ሲደረግ መስዋዕት የሚሰጥበት ቦታ ነው እዛ ቦታ ይመድሶ በዛ የሚሰባሰብ ጎሳ ወይም ዝርያው የታጣላ ይገባል በዛ ቦታ ላይ የታጣላ ሰው ሴቱም ሆነ ወንድ ቅን ይዞ አይገባም ያንን አንድ ለፈጣሪው መስዋዕት ማቅረብ ስለማይችል ለፈጣሪ ኃጢያት ይዞ አይቀርም ኃጢያት ይዞ እንዳይቀርብ እንግዲህ መጣላት እንደም ክፍሌና አሰፋ እንዶ እናንተ ሁኔታ አይመቸንም ጎረቤት ራስ እናንተ አይመቸንም እናንተ ሁኔታ ብሎ የኛ ውስጥ ያለው ነገር ጎልጉሎ አወጥቶ ታርቀን ይቅር ተባብለን ነው የምንነደው ከዛ መጨረሻው ትልቁ እርቅ ቦታ የዚህ ታላቁ ባል በዚህ ወገባሮን እዛ ቦታ ላይ ለመግባት ከ12ቱ ወራፎ ወይ ከ18ቱ ወራፎ የሚመጣ ሰው እዛ ቦታ ላይ ቁርሾ ይዛ ይመጣ በዛ በወራፎ ጨርሶ ነው የሚመጣው ሰለክት ዶኖ የሚመጡ ባሉን የሚያከብሩ ሰዎች ሁሉ ታርቆ ነው የሚመጡት በሰላም ብሎ ተመርቆ ወደዛ ለመሄድ በሰላም ነው የሚመጡት እንጂ ዝም ብሎ በቁርሾ ይዞ መጡ አይደለም እነኚህ ከመንደር እስከ ኦገባሮ ድረስ በየስቴፑ ከባህላዊ እምነቶች ቀጥሎ በመንደር ውስጥ ያሉ ከዛ ቃቦ የሚባለው እነኚህ ደረጃ በደረጃ የሚያስታርቁበት የሚፈቱበት ቅን የሚይዝበት አይደለም ጠቅላይ ፍርድ ቤት ሄዶ እኮ እዚህ ጡላ መጥቶ ይታረቃል ጠቅላይ ፍርድ ቤት ተማግቶ ሐሰት ማስረጃውንም አመጥቶ ቢያሸንፍም እዚህ መጥቶ ያንን ሐሰት ማስረጃ ማቅረብ አይችልም መከራከር አይችልም የምከራከረው ነገር እውነት በመናገር አለ መካዱ ቀጠሮ ይሰጠኝ ወይ አልዋሽም ብሎ የመዱ በዚህ ተጽኖ ፈጣሪዎች አሉና እና ትልቅ ባህላዊ እሴቶቻችን ናቸው።
ሌላው የከፈቾች መለያ ደናቸው ነው። ደኑ ምግባቸው፣ መኖሪያቸው፣ መድኃኒታቸውና የሀብት ምንጫቸው ነው። ደኑ አካባቢው ለምና እርጥበታማ እንዲሆን በማድረግ ድርቅና ረሃብ ያልደፈረው አካባቢ እንዲሆን አድርጓል። ከፈቾች ደኑን እንዲጠብቁ የሚያደርግ ባህላዊ አጠባበቅ ስርዓት በያኔው ዘመን ተግብረዋል። ህጉን የጣሰ ይቀጣል። እናም አላግባብ ወይም ፈቃድ ሳይሰጥ ደንን መንካት ፈጽሞ አይቻልም። አንደኛ ትልቁ ነገር ደኑ እንዳይቆረጥ ንጉሱ ያወጣው ይሄ ጥበቃ ወይም አሁን የምንለው አይነት ይሄ በወታደር አስጠብቀን በህግ ምናምን ይሄ መቀጮ ምናምን እየሰጠን በመናስረው ስርዓት ልክ አይደለም። በዛ መንገድ አለም ደኑ የተጠበቀው። ደኑ በራሱ የአምልኮ አካል ነው። ህዝቡ ካለ ደን ህይወት የለውም። ምክንያቱም ቡና ኮሮርማን ከደን ለቅሞ ነው፣ ማር ከዛ ነው የሚያገኘው፣ ቤት መሰራው በደን ነው። ሁሉ ነገሩ ሁሉ ህይወቱ የተመሰረተው በደን ነው። ምስማር የሚባል ነገር የለም። ማሰሪያ የሚባል ነገር በሌለበት ምን የመሰለ ገራሚ 50 እና 60 አመት ማይወርቅ ቤት ይሰራል። አንድ ምስማር ሳያስፈልግ ከደን ውጤቶች ብቻ ማለት ነው። ስለዚህ ስለምትጠቀመው ደኑና ማህበረሰቡ እጅግ በጣም የተወዳጀ ነው። ሁለተኛ በእኛ ባህል እንደ ከፋ ባህል ወጣት እንደዚህ የወጣ ያለ ቀጫጭን ዛፎችን መቁረጥ ነውር ነው። አይቆረጥም። በጣም ያረጀ የደከመ ዛፍ ነው የምትቆርጥ። ሁለተኛ አንድ ለማገዶ እንኳን አንድ ዛፍ እየተጠቀማለሁ ብትል መጀመሪያ አንደኛዋን ቅርንጫፍ ቆርጠህ ታወርዳለህ፣ እሷን ትጠቀማለህ። ስጨድ ቀሪዋን ቅርንጫፍ እያልክ ያ ቅርንጫፉን ቅርንጫፎቹን ከጨረስክ በኋላ ነው ዋናውን ጥለህ ከስር ሌላ ተክለ የምትጠቀመው። ይሄ ስርዓት አለ። አንደኛ ደን ከጠፋ ህዝብ ይጠፋል። ስለዚህ ደን ደግሞ መለኮታዊ ነው። በደን ውስጥ ብዙ አምልኳዊ ስርዓቶች ይከናወናሉ። እነዚህ መሰረታዊ አምልኮ ስርዓቶች ደግሞ ማናቸውም የከፋ ህዝብ የሚተገብሩ ስለሆኑ ከህብረተሰቡ ህይወትና ታሪክ ጋር የተቆላኙ ስለሆኑ፣ ለምሳሌ እናርሳለን፣ ከመሬት ጥሩ ምርት እናገኛለን። ስለዚህ ያንን ጠላ ወይም ቦርዴ ጠምቀን ስናወጣ ወይም ምግብን ስናዘጋጅ ይሄ መሬት አይደለ እንደ አርሰን የሰጠነው? አዎ፣ ቀድሞ እሱ ይብላ ብለን የመጀመሪያውን ጫፍ ለሱ ይሰጣለን። ቀጥሎ ያለውን እንበላለን። ምንም አይነት ይሄ ቤግ ነገር የለውም። ለምን ለሰጠን መሬት ደስ እንድሎ በየአመቱም እንድሰጠን በየአመቱ ምርት እንድሰጠን ብለን ቀድመን ያለችውን ትንሽ ነው እዛ ላይ ምን ሰጠው እና ዙሮ ዙሮ ይሄም ስርዓት መከናወነው በደኖች ውስጥ ስለሆነ ይሄ ሁሉ ታሪክ መከናወነው የአደን ስርዓቱ መከናወነው ጦርነቱ መከናወነው ኩርፖ ህሪዮ ጠላቶቻችን እኮ መቋቋም አንችልም ደን ባይ ነው እዛ ውስጥ ነው ኩርፖ ምንቆፍሮ እዛ ውስጥ ህሪዮ ቆፍረን ነው እነዚህ አደገኛ መሰናክሎችን አዘጋጅተን ጠላትን የምንከላከል የምንዋጋቸው መሳሪያዎች እኮ የደን ውጤቶች ናቸው ራሳችን ተሸሽገን ምን ተርፈው ደን ውስጥ ነው ስለዚህ ደን ከሌለ ጠላትን መቋቋም መኖር ስለማንችል ምግብንም ማግኘት ስለማንችል ሁሉ ነገራችን ስለሆነ እርሻው ካን ባናርስ ጦር ሜዳ ላይ የገባው ወታደር ለአመታት እኮ እንደ አሁኑ ዘመናዊ ሲንቅና ሬሽን ይዞ አይደለም የሚሄደው። ጫካ ውስጥ ያለው ማር የተጠቀመ፣ ጫካ ውስጥ ያለው አውሬ አድኖ የበላ፣ ጫካ ውስጥ ያለው ነገር ፍራፍሬን ለቅሞ የበላ እኮ ነው ሲዋጋ ነበረውና በዚህ ከዚህ ደንም መጠበቅ ደን ባይዘው ከከፋ ነገስታት ከንጉሱ ጀምሮ እስከ ህዝቡ የህልውናም ጉዳይ ስለሆነ እስከዛ ድረስ ተጠብቆ ሊኖር ይችላል። ይህን የብሔሩን ባህልና ድንቅ ታሪክ ከነመልካም እሴቶቹ ለማስቀጠል በዞኑ አስተዳደርና ምክር ቤቱ ድጋፍ የተቋቋመው የባህል አማካሪ ምክር ቤት በስካሁኑ ምን ተግባራትን አከናወነ? ምንስ አጋጠመው? ከፋ ባህል አማካሪ ምክር ቤት በከፋ ዞን ምክር ቤት ውሳኔ ነሐሴ ወር 2007 ዓ.ም በህግ ነው የተቋቋመው። ሲቋቋም አንደኛ የራሱ የሥራ ቋንቋ ከፍኖ ነው ነው ባነ ምልክት አለው። መለቶ ማለት ወይም ምልክት ማለት እንደ ባንዲራ አይነት የሚጠቀምበት አርማ አለው። አርማው ነጭ፣ ጥቁር ሰማያዊና ቀይ የድሮ የከፋ ነገስታት የሰላም ድጎ ቀይ ነው፣ ነጭ ነው። የምርታማነት ውሃ ሰማያዊ፣ አገር መከላከልና መንግስታዊ ስርዓት የሚጠብቅ ቀይ። እነዚህ ምልክቶቹን ይዞ ነው የተቋቋመው። ከተቋቋመ በኋላ ደግሞ አሁን የምናከብረውን 2015 ዓመተ ምህረት በዓልን ጨምሮ 8 የከፈቾ ዘመን መውለጫ በዓሎችን በስርዓት በንጉሳዊ ስርዓት በምክርቾ ወይም በአማካሪ ስርዓት እንዲከበር አድርጓል። አደረጃጀቱን በተመለከተ ንጉሱን ሰይሟል። ከፋ ንጉስ የሚሰየሙበት ቦታዎች 3 ቦታዎች ነበሩ። አንድራቻ፣ ሻዳ፣ ታላቁ ቦታ ሻዳ ነው። ከዛ አንድራቻና ቦንጋ መጨረሻ ዋላ ከሌላ የሚባል ጉደሪ ወንዝ ላይ ትናንትና በቀደም የሄድነው ቦታ ላይ እዛ ላይ ከሶስቱ አንዱ በጉደሪ ላይ ሰይመን ቦንጋ ላይ አጸንተነዋል። ይሄን ሰርተዋል። ከዛ ምክርቸውን 7ቱን ምክርቸውን 2 ተለዋጭ ወፋራሻና ቡንደራሻ 2 ተረዳት ምክርቸው ጉጀራሻ አባላት ወይም ምክርቸዎችን አቋቁሟል።
አሳውለት ወራፎን 25 ኢራሾን መስርቶ ስርዓቱ እንዲቀጥል አድርጓል። ሁለት ገብታታዎቹን ሰይሟል። ጉርታታ እና ኢብታታ የሚባሉ በርግጥ 40 ነበሩ። ከ42ቱን ሰይሟል። እቅድ ወደፊት 40 ለማድረግ ያቅዳል። ሌላው ደግሞ ዓለም አቀፍ ደረጃ የካፈቾ ዘመን መለወጫ ባሊን ወይም ደፌባሮ የሚባሉን ባለም የማይዳሰሱ ቅርሶች ውስጥ ለማስመዝገብ ሂደቱን ጀምሯል። ሂደቶች ውስጥ አንዱ ይሄ ነው። ሌላው ደግሞ ምንድነው ቅርስ ሊኖር ይገባል። ቅርሱን በተመለከተ ግንቦ ላይ ባለ 3 ባለ 4 በር ያለውን የደጀዋበር የደጀዋበር የቦሾበር የወገሞበር እና የጎደሮበር የሚባሉን ትልቅ ቤተ መንግስት ሰርተን ወደ ማጠናቀቅ ደረጃ ላይ ደርሰናል። ቦንጋ ላይ በተለያየ ጦርነቶች የጠፋውን ሐላ አሽቻል የሚባል ቤተ መንግስትን በቦታው በመጠኑ 50 የሆነውን መልሰናል። ከዛ ውስጥም 12 ቤቶች ዙሪያ ተሰርተዋል። አንዱ በዘመናዊነት ተሻሽሎ ተሰርተዋል። ሌሎቹ እንደሚሰሩ ነው። ሌላ ደግሞ ጨታ ወረዳ ላይ ከድሮ ጥንት አባቶቻችን አብሮ የሚያከብሩበት ድጎ ጎረቤት ጋር ሰላም ሆኖ የሚያከብሩበትን ከደብሮ ጋር ከኮንታ ወይም ጎባ ጋር ከቁጫ ጋር ከመለው ጋር ከዲሞ ጋር ከሜኒቲ ጋር ከጫራ ከባጫና ከናኦ ጋር የሚያከብሩበት ቦታ ላይ ሰርተነዋል። እሱም ወደ መጠናቀቅ ደረጃ ነው ላይ ያለው። ጠሎ ላይ የሶስቱ ስሮ መንግስታት ሙዚየም ባለ 3 ማዕዘናዊ ትሪያንጉላርስ ሙዚየም ተሰርተው ቢሞች ሁሉ አልቋል። ማንጆ ስሮ መንግስት፣ ማቶ ስሮ መንግስት እና ሚንጆ ስሮ መንግስት ወቅት የተሰሩ ቅርሶችን የተለያየ ነገሮችን ሁሉ የምናደርግበትና የምናሳይበትን ይሄን ሰርተነዋል። ጌሻ ላይ የካፈቾ የአዋቂዎች ወይም የይቶ ቤተ መንግስት ባለ 40 በር ባለ 12 መስኮት ባለ 40 መስኮት ባለ 12 በር ቤተ መንግስት ተጀምሯል። እየተሰራ ነው። እንግዲህ ይሄን ለማስመዝገብ ይሄን እየሰራን ነው። ንጉሱ ከቤተ መንግስታቸው ወጥተው የሚያርፉበትን እዚህ ኡካ የኡካ የሃጥንት የሚባልበት ቦታ ላይ ይሄን ቤት ሰርተነዋል። የባህል አማካሪ ምክር ቤቱ ያሉበት የበጀትና ሌሎች እጥረቶች ተወግደው ስኬታማ ተግባር ያከናውን ዘንድ ሁሉም የበኩሉን ሊወጣ ይገባል። የህዝቡ መልካም እሴቶችም ለቀጣዩ ትውልድ እንዲሸጋገሩ ምክር ቤቱ ኃላፊነት አለበት።